سلام تینا استلنت هم الکار چرچین یه به جامل اکیت سنج و هگن نه هگن که گوده چه میداسه سبت سامن تی تلویزیون پروگرام نو انه جنرال یه لطف یه ویت لسه گوده چین که تاکسی به یک کمیشی نسر داده تایزو اندان دیگه گوده چی یان سانو که یالن اون کان سلام تاچو ویزرو ردیت لما یه ویزرو فاسیگا تمرات دوماتو یوسف علمو یه تاکسی به یک کمیشی دانیوش ناتچو برگامی اون کان سلام تاچو Ini kadang biar anda sahut daya relatif sahut ke taksi kepada komision asal harga. Tapi itu untuk anda asal harga cinc tak ada waktu cuma kalau kita mengada cinc yang san. Udah hulur saat mikara wujud nama anda harga. Ia ini program dalam segajet mana saya mian harga. Ziarah kaya biar lu gocin. Indo mahal sahut ia gubal kafam baca sahut anda tak kalah mahal sahut. Kegemuan ucapan, ia kebal memang. Indra dawla madir kan orang. Menalbat untuk adam belo ia taksi bay komision. Tahu lo kamera terlalu berfit. Betul sahaja belo ku untuk tak ia background dan taruh kayu dalam. Tiada siapa sahaja mesyuarat dia. Ya, anda mesti tahu ke ia kadumu ia taks ia kebiri kawan guai ipali nampero terjajat. Awak kau terhulur selasa sos zatana sos. Rasun cilo ni ku apa kata darah ke bahala. بأعمته بأواجه لسه ما ناس تست ذات نارات بجبيوش أواجه روايست درجو جواي ودكنا بدكامي تقوامه يا بدكامي تقوامه جواي تتعرينته لفتح مينستر هنا يا جواي وصفات فيتم فتح مينستر هنا يا ولاي تقطع تاريوم فتح مينستر هنا اللي هو عند أراتي هنو يا منجست أكلاتنا عندهم دكمو كقلو مع برسا توكاينا بروبت غواينا كمانجستينا بروتن بن ملكت عندنا كغنزة مينستير ولتنا كنقدي مينستير بقدمو أهو من الوقت عدر جاجاتو فليتو اليوم چلا سوستنا ورغمو كراسو كغبيوش بقدمو يغبيوش ناكمرو بالسلطان مامي بالو أهو يا كلت تكافلوا عمركم شنو ملا بتشاو جابيش مستر ملا بتشاو نو إنديوم دعمو يا نقدو ما برسب بسف في يوكلال تقولوا يمتاسبو يا فدرالو يا إثيوبيا يا نقدنا زف ما برات مكربيت بميوكلو عند وكيل بزيه تنكرنا برا جواي وسيم مرة يا كويوينا برا ويا جواي يا سرة يا لكويتو بعفت عصام يا راسون مشكر زي ما مزجبوش مزجيات إنديهم كا أحبت أسمع قرطاي زو بتنسو تندان شكرتش بحالالي كبي كبرغو بذات أي سمانة سوس لتشي سمن عندنا عند أديس بزياواج كوميشن تقوامة يتاكس يكمن كوميشن بميل تقوامة زالاي ملو هي كوميشن راسون شلو عند قوام راسون يشال يدان نت كروتش دينوروت راسون يشال أسترادر لوچین دیروز تدرگو یه توافق کردنم. بعضی هاگ باب کاولتی شاسران جمرو سران میسره. سکاوندرس یال بتوانی تنله. تاریکای ویداران آتارف کلو بعضی هاگ باب مسکمه چار. اندو من علبات میگی به گویانک گودوش دانیو. اندانیا اندترف گیزی نونجی فول تایم هناآو ملو ساعت هچون میتکام و علمسله نیم نه. اندو من علبات به گویای سیستم اگر بتوانی برم نه. آهن دم به کمیشن در جا سیکو آقام کف ولو سیم تا گلی لیجنت امت تو آلمانه تیچالی هود آه بعضی را گذم دنیا نبرو کدوم اندال کوت کمی ملک تاچوی منگست تا قامات نان دیهم که ایتالیا نزرف مهارت میکرده دمی وکل وکالات نبرو گواهیو سیتانی نبرو اندیا دمی وکل آچو مسرابیتم این نسرا دوآن کورس را در کو آلمانی تله دنگنام دمو زای میسایی متقابلاتم بطلایی بوان نصرات چولای بالات چو انگیجمنت اینن یا گواهیون گزه اندترف گزه مایت وینم یالم مشت کرده اصلالا باوسانیوش مزگیت باوسانیوش تراتلای اندیو یا نگرون مهابر سردمو یا میفلگون یا فتنت ماتون بمیاره کامنگت یه تسرع آن برم یه زا چگر من نشان بوان نتیه کمیشن اندیکو آبامونا با حالا بس این سامانه توست ولی تشیسمنت اند آدیس با کمیشن اندی درج، آن رو گفی مکنیتی نبرم، با گواهی گزه بنبرم یا زیوسانی وچ مزگیت، من البته من کتراتوم، دیوم دمو که آفت از آموزان زار یه تایید تقدارو توش، نسو تکمگمو، یه کمیشن راسون چلو یا سردار فردبیت، بیهونی شلال و میل، با وان نت با گنز مینیستر
የጥናቱን በዋናነት እየመራ በኋላ ወደ ህግ ቅርስ ይዞ በኋላ ሚኮሚሽን ተለደበት አግባብ ያለው በዚያ ማለት ይችላል። እስኪ እንደ ወደ ወይዘሮ ፈስጋ ወደ አንቺ ልምጣና መደበኛ ከመደበኛ ፍርድ ቤት ጋር እንዴት ነው የሚለየው? ፍርድ ቤት ነው ወይ እንደ ወይስ እንደ ልጅነቱ ምንድነው? በጠቃላይ እንደ ከሌላው ፍርድ ቤት የታክስ ይግባይ ኮሚሽን ነው የሚባለው። እንግዲህ በይግባይ መለከታቸው ጉዳዮች ይኖራሉ። እነዛ ቅሬታዎች የሚመጡበት ይኖራል። እሱን ቆየት ብለን የምናየው። ግን እንዴት ነው የሚለየው ከፍርድ ቤት? አመሰግናለሁ። ከመደበኛ ፍርድ ቤት የሚለየው በልዩ ሁኔታ በታክስ አስተዳደር አዋጅ ቁጥር 983/2011 ነው የተቋቋመው። ይህ ፍርድ ቤት አሁን የሚሰራው በይግባኝ የሚመጡለትን የገቢዎችና የጉምሩክ ኬዞችን እያየ ውሳኔ የሚሰጥ ፍርድ ቤት፣ ይግባኝ ሰሚ ፍርድ ቤት ነው። ከመደበኛ ፍርድ ቤት የሚለየው ግን በኮሚሽን ደረጃ ራሱን ችሎ በአዋጅ የተቋቋመ ነው። ይህም ራሱ የራሱን የቻለ ምክንያቶች አሉት፣ በኋላ በውይይታችን የምናነሳ ሆኖ ግን ከመደበኛ ፍርድ ቤት ተለይቶ ራሱን የቻለ በኮሚሽን ደረጃ የተቋቋመ ነው። አብረን ማየት እንችላለን። ለምንድን ነው ማቋቋም ያስፈለገው የሚለውንም እግር መንገዳችን የሚመሳሰል ጥያቄ ስለሆነ ብዬ ነው። እንደ መደበኛው ፍርድ ቤት ያልተቋቋመበት ምክንያት የገቢዎችና የጉምሩክ ጉዳዮች ገንዘብ ነክ ጉዳዮች በመሆናቸው ለመንግስትም እንዲሁም ደግሞ ለማህበረሰቡ ይሄ ኢኮኖሚካዊ እንቅስቃሴውን የሚነኩ ስለሆኑ ፈጣንና ቀልጣፋ ፍትህ የሚፈልጉ ውሳኔ የሚፈልጉ ጉዳዮች ስለሆኑ ያንን ለማሳለጥ በሚል ነው ብቻውን ተለይቶ የመጀመሪያው የስፒዲ ትሪያል የምንለውን ወይም የተፋጠነ ፍትህ የምንለውን እሱን ለመስጠት ያስችል ዘንድ ራሱን ችሎ ተቋቁሟል። ሌላኛው ምክንያት ደግሞ ይሄ የገቢዎችና የጉምሩክ ኬስ ራሱን የቻለ ቴክኒካል እውቀቶች የሚያስፈልጉት በመሆኑ ከግብር አሰባሰብ ጋር ከጉምሩክ ጉዳዮች ጋር ያለ ራሱን የቻለ እውቀቶች የሚያስፈልጉት ቴክኒካል የሆኑ አሰራሮች ያሉት በመሆኑ ከዚህ አንጻር በተለየ ሁኔታ ለምሳሌ የዳኝነት አወቃቀሩን ብናይ ከህግ ምሩቃን በተጨማሪ የአካውንቲንግ ምሩቃንንም እንደ ዳኛ ወስዶ የሚሰራበት ዋነኛው ምክንያት ይህንን የሚነካ ስለሆነ ከዚህ አንጻር ብቻውን አቋቁሞ እንደ ኮሚሽን ፍትህ እንዲሰጥ የታሰበ ነው ማለት ነው። በዚህ አጋጣሚ እንደውም ዳኞች የሚሾሙት ምናልባት በጠቅላይ ሚኒስትሩ በልዩ ሁኔታ የዚህ የታክስ ይግባኝ ኮሚሽን ዳኞች የሚሾሙት በጠቅላይ ሚኒስትሩ ነው። እንደው ለየት ያለ ፍርድ ቤትና ትኩረት የተሰጠውም አይነት መሆኑን መገለጫ ሊሆን ይችላል። በእርግጥም እንደው ይሄ የታክስ አፒል ኮሚሽን ወይም የታክስ ይግባኝ ኮሚሽን ሲባል በይግባኝ የሚመለከታቸው ጉዳዮች እንዳሉ ከስያሜው መረዳት የሚቻል ነው እና ከየት ነው ጉዳዮቹ የሚመጡት? ወይዘሮ ረዴት በዋነኛነት ቅድም እንደተነሳው ኮሚሽናችን የሚያያቸው ጉዳዮች የገቢዎች ወይም ደግሞ የጉምሩክ ጉዳዮች ነው። ሰው በገቢዎች በኩል የቅሬታ ሰሚ ጽህፈት ቤት፣ የታክስ ቅሬታ ሰሚ ጽህፈት ቤት ያያቸው ጉዳዮች የተለያዩ ጉዳዮች ናቸው። ከንግድ ትርፍ ግብር፣ ከተጨማሪ እሴት ታክስ፣ የኤክሳይዝ ታክስ እና የተለያዩ የታክስ ጉዳዮች ላይ የሚሰጡ ውሳኔዎች እዚህ በይግባኝ ይታያሉ በኮሚሽናችን። ሌላው በጉምሩክ ኮሚሽን አቤቱታ አጣሪ ዳይሬክቶሬት ውሳኔ የተሰጠባቸው ጉዳዮችም እዚሁ በይግባኝ ለኮሚሽኑ ቀርበው ይታያሉ ማለት ነው። እንግዲህ እንደ ፍርድ ቤት የራሱ የሆነ የክርክር አመራር ይኖረዋል እና እንደው የክርክር አመራሩ ምናልባት ብንመለከት እንግዲህ መደበኛው የስርዓተ ሙግት የሚመራው በፍትሐ ብሔር ስርዓት ህግ ነው እንደምናውቀው በ1958 ዓመተ ምህረት የወጣና ምናልባት ይሄ ጉዳይ እንደው ለየት ያለና ቴክኒካል ከመሆኑ አንጻር በመነሳት የተለየ የስነ ስርዓት ሙግቱ የሚካሄድበት የስነ ስርዓት ህግ ይኖር ይሆን? አዎ አለው። የታክስ ይግባኝ ኮሚሽን በተለየ ሁኔታ በጠቅላይ ሚኒስትሩ የወጣ መመሪያ አለው። በዚህ መመሪያ ነው የሙግት ወይም ደግሞ የክርክር ሂደቱ የሚመራው። ከመዝገብ አከፋፈት ጀምሮ ውሳኔ አሰጣት ድረስ ያለውን ስነ ስርዓት የተደነገገበት መመሪያ አለ። በዚህ መመሪያ ነው የሚመራው። ሆኖም ግን በመመሪያው ያልተሸፈኑ ጉዳዮችን በተመለከተ ግን የፍትሐ ብሔር ስነ ስርዓት ህጉን እንደ ማሟያ እንጠቀማለን ማለት ነው። እንደ ምናልባት እንደ ጋፕ ፊሊንግ ክፍተቶች ሲኖሩ ወደዛ እንሄዳለን። ግን በጠቅላይ ሚኒስትሩ የወጣ ራሱን የቻለ የአሰራር ስርዓትን የሚያስቀምጥ መመሪያ አለ።
ኮሚሽኑ የሚመራው በዛ መመሪያ ነው። ጥሩ። ሌላ ምን ተመረጣለ? እዚህ ጋር ታይዙ? እንደተነሳው በመመሪያ ነው ቤዚካሊ የክርክር ሂደቱ የሚመራው። ይሄን መመሪያ ደግሞ የክርክር ሂደቱን በተመለከተ መመሪያ በጠቅላይ ሚኒስትሩ እንደሚወጣ በግልጽ በታክስ አስተዳደር አዋጁ 983 ላይ በግልጽ የተቀመጠ ነው መመሪያውን እንደሚወጣ። ሶ መመሪያውን ቤዝ እናረጋለን። ሌላው የታክስ አስተዳደር አዋጁም ደግሞ አንዳንድ ስነስርዓታዊ ድንጋጌዎች አሉት። እሱንም የታክስ አስተዳደር አዋጁንም እንጠቀማለን። እንደው ምናልባት ይሄ ስፒዲ ትራያል ባለ የተፋጠነ ፍትህ የሚለውንም ቆየት ብለን ምን ያንም ይሆነው አንድ ጉዳይ በተለይ የተፋጠነ ነው ብሎ ከመነሻው እንኳን ሳቤ ለመውሰድ የኬስ ፍሎው ማኔጅመንት ወይም የጉዳዮች ፍሰት አስተዳደር የሚባል አለ። ያው እንግዲህ እንደምታውቀው በዚህ በመደበኛው ክርክር በሌሎች ፍርድ ቤት የራሱ የሆነ አንዳንድ መመሪያዎችን ጠቅላይ ፍርድ ቤት የሚያወጣቸውም አሉ። የስነ ስርዓቱን ጉም እንደምንረዳው አንዳንድ የሆነ ክርክሮች የሚመሩበት በተለይ ጊዜው በዚህ ቀን ተጀምሮ በዚህ ቀን ያልቃል የሚሉ ድንጋጌዎችም ጭምር አለ። እነሱን እንጠቀማለን። ምናልባት እዚህ ጋር እንደው በዚህ መመሪያው ኬስ ፍሎው ማኔጅመንት ወይም የጉዳዮች ፍሰት አስተዳደር አንድ ጉዳይ እዚህ ተጀምሮ በዚህ ማለቅ አለበት የሚል የሚሉ ድንጋጌዎችን አካቶ ይሆን? አዎ ያካትታል። አንድ መዝገብ በይግባኝ መጥቶ ተጀምሮ እስኪ ወጣ ድረስ ባለው እንደ ኮሚሽን የአራት ወር ጊዜ ነው ያለው። ይህንን እቅድ አስቀምጠን ነው በመመሪያ የተቀመጠ ነው። በዚህ መሰረት ነው የሚሰራው። ሆኖም ግን በግልጽ በመመሪያው ላይ የኮሚሽኑ ፕሬዚዳንት አምኖበት ሲገኝ ከጉዳዩ ውስብስብነት አንጻር 2 ወራትን ወይም 60 ቀናትን ሊያራዝምና ሊፈቅድ ይችላል ከጉዳዩ ውስብስብነት አንጻር። ስለዚህ ተጀምሮ እስኪያልቅ በመደበኛው 4 ወር፣ በተለየ ሁኔታ ደግሞ ጉዳዩ ውስብስብ በሚሆን ጊዜ በ6 ወራት አንድ መዝገብ ተጀምሮ ያልቃል የሚል ግምት ተወስዶ ነው የምንሰራው። አቶ ዮሴፍ ምንድነው ቅድም በተነሳው ላይ ለመጨመር የምፈልገው ይሄ የአስተዳደር ፍርድ ቤት በዋናነት ራሱን ችሎ ኳሊፋይድ ሆኖ ከመደበኛ ፍርድ ቤት እንዲቋቋም ያስፈልገበት ቅድም እንደተባለው ከስፒዲ ትራያሉ አንጻር ነው። ከዛ አንጻር ስትሪክት የሆነ የፍትሐብሔር ስነስርዓቱን አይከተልም። ቅድም እንደተገለጸው ባልደረቦቼ መመሪያ ቁጥር 002 እና 001 የሚባል በኮሚሽን ፕሬዚዳንት እና እንዲሁም በጠቅላይ ሚኒስትሩ የወጡት መመሪያዎች አሉ። እነሱን መሰረት ተደርገው ነው የሚሰሩት። ከዛ አንጻር ስናይ ይሄ ኮሚሽን ቅድም እንደሚባለው የሙያ ስብጥሩ የሚያስፈልግ በመሆኑ ምክንያት ከገቢዎች እና ከጉምሩክ ጋር ተያይዞ ያሉ ቴክኒካሊቲስን ለመፍታት ሲባል ነው ይሄ ኮሚሽን የተቋቋመው። እንደውም ይሄ ኮሚሽን ሲቋቋም መንግስት ከፍተኛ ትኩረት ሰጥቶበት በወቅቱ በነበረበት አግባብ ተጠሪነቱ ኢቨን ለጠቅላይ ሚኒስትሩ ነበር። በኋላ የመንግስት አደረጃጀቶችን ለማስፈጸም በወጣው አዋጅ ነው ወደ ጠቅላይ አቃቤ ሕግ የሄደው እና ይህንን ስናይ ይሄ ኮሚሽን የተቋቋመበት የራሱ የሆነ በተለይ ከስፒዲ ትራያል ጋር ተያይዞ ያለው አላማ እና ግብ ያለው መሆኑን የሚያሳይ ነው። ግን እንደው እዚህ ጋር እኔም ወደኋላ መመለሴ ነው እና እንግዲህ ቀደም ብለን ይሄ ቴክኒካል ኦፊስ ነው የተቋቋመበት አላማም ለየት ያለ ነው። ምክንያቱም የሚስተናገድበት የሚታዩት ጉዳዩን በባህሪያቸው የተለዩ ናቸው ከሚለው ተነስተናልና እንትኑ የአካውንቲንግም የሂሳብ ነክም አለው የህግም አለው እና ባለሙያ የሂሳብ ከዳኞች መካከል እንደ የኦዲቲንግ ወይም የሂሳብ ባለሙያም አለ ማለት ነው አብሮ ጉዳዮችን የሚመለከት? አዎ ልክ ነው። የዳኞች ሹመት የሚመረጥባቸውን የሙያዎችን ዘርፍ ሲዘረዝር በጣም በዝርዝር ነው የሚዘረዝረው። የጥቅም ግጭት እስከሌለ ድረስ ቀድሞ በታክስ ስራ ላይ የተሰማሩት ገቢዎች ሚኒስቴር ሊሆን ይችላል፣ ጉምሩክ ኮሚሽን ሊሆን ይችላል፣ እነኛን ኤክስፐርቶችንም መጠቀም እንደሚቻል በፉል ታይምም በጊዜያዊም መጠቀም እንደሚቻል ያስቀምጣል። ይሄ ምንድነው? በዚህ አግባብ ግልጽ ሆኖ የዳኞቹን ሹመት ክራይቴሪያ ያስቀምጠው ለምንድን ነው? የጉዳዮቹን ቴክኒካሊቲ ለመፍታት የሚያስፈልገውን የሙያ ስብጥር ይሄ ኮሚሽን አደራጅቶ እንዲይዝ ነው። ከዛ አንጻር አሁን ከቅድም እንደተነሳው ከአካውንቲንግ ጋር ተያይዞ የፌዴራል ዋና ኦዲተር ስራ አስኪያጅ የነበሩ አንድ ባለሙያ አሁን እኛ ጋር በሹመት አሉ። እሳቸው ቅድም እንደተባለው ከዚህ ከአካውንቲንግ ጋር ተያይዞ ያሉትን ጉዳዮች ሃንድል የሚያደርጉበት አግባብ አለ። ስለዚህ ይሄ የሙያ ስብጥሩ
ለዚህ የሚረዳ ነው። ምናልባት ወደ ስፒዲ ትላል ወደ ተፋጠነበት ይሄ ተቋም በይግባኝ ጉዳዮችን ሲመለከት ፈጣን ነው ወይ? ፈጣን ተገማች ዶክተርስ የታማኝነት የሚባለው ተደራሽስ ነው ወይ? ምናልባት እንግዲህ እነዚህ ጉዳዮች በመደበኛው ፍርድ ቤቶችም ብዙ ጊዜ የሚነሱ ሐሳቦች ናቸውና እንደው ፈጣን ታማኝ ተደራሽና ተገማች ነው ማለት ይቻላል ወይ? እንደው እንደዛስ ካልን አዎ ነው ካልን ምናልባት መለኪያችን ማረጋጋጫችንስ ምን ምን ሊሆን ይችላል? ይመለን ጉዳይ ብናነሳ ደስ ይለኛል። እንደተባለው ያ ቤዚካሊ የኮሚሽኑ ታልቆ ፈጣን ተደራሽ ተገማች ውሳኔዎችን መስጠት ነው። ቀደም እንደተነሳው ማለት ነው የገንዘብ ኢሹ ነው። በዚህ ጋር የግብር ጉዳይ የሀገሪቱ ህልውና መሆኑ ይታወቃል። በዚህ ጋር የነጋዴው ማህበረሰብ ደግሞ ገቢው ጉዳይ ነው ለነሱ ማለት ነው። ሰው ያንን ኢሹ የገንዘብ ኢሹ ስለሆነ ፈጣን ተደራሽና ተገማች ውሳኔ መስጠት ቤዚካሊ ታልቆ አርጎ ነው የሚሰራው ኮሚሽኑ። ለዚህ ፈጣን ውሳኔዎችን ፈጣን መሆን ይጠበቅባቸዋል። ተደራሽ መሆን ይጠበቅባቸዋል። ተገማች መሆን ይጠበቅባቸዋል። ከተደራሽነት አንፃር ያው አሁን የዳታቤዝ በማልማት ቅሬታ አቅራቢዎች ካሉበት ቦታ ሆነው በኦንላይን ስርዓት ቅሬታቸውን የሚያቀርቡበት ሁኔታ የተመቻቸበት ሁኔታ ነው ያለው። ይሄም ከተደራሽነት አንፃር ያለውን ጥያቄ ይመለሳል ተብሎ ነው የሚታሰበው የዳታቤዙ ግንባታ ማለት ነው። ከስፒዲ ትራያል ጋር በተገናኘ መዝገቦቻችን ቀደም እንደተነሳው በአራት ወር ውስጥ ውስብስብነት ያላቸው ኬዞች ደግሞ በስድስት ወር ውስጥ ውሳኔ አግኝተው ማለቅ አለባቸው። እነዚህ ይሄ በዚህ ጊዜ ውስጥ ውሳኔዎችን ለመጨረስ ይሞከራል፣ ውሳኔ ለመስጠት ይሞከራል። ሆኖም ግን የራሱ የሆኑ ተግዳሮቶች ይኖሩታል ማለት ነው ስፒዲ ትራያል ላይ። እና ከዚህ ጋር በተያያዘ ምንድነው እንደሚታወቀው የታክስ ኢሹ የቴክኒካሊቲ ኢሹ አለው። በጣም ቴክኒካል ስለሆነ አንዳንድ ኬዞች ረጅም ጊዜዎችን ይወስዳሉና በተባለበት ጊዜ ላይልቁ የሚችሉበት ሁኔታ አለ። ከሚመጣው የኬስ ፍሎ ደግሞ የሚመጡ መዛግብቶች በዛትም አንፃር ደግሞ ያሉ ዳኞች ቁጥር የተገደበ መሆን ከዚህ አንፃር የተወሰነ ውሳኔዎች በፍጥነት ላይልቁ የሚችሉበት ሁኔታዎች ሊኖሩ ይችላሉ። ከዛ ውጪ ግን በተቻለ መጠን ያንን ያሉትን የሰው ኃይል እጥረቱም እንዳለ ሆኖ ቴክኒካሊቲውም እንዳለ ሆኖ በተቻለ መጠን በጊዜው ለማድረስ የሚደረግ ጥረት ነው ያለው ማለት ነው። እሺ፣ ያው በስፋት ተነስተዋል። ፈጣን ውሳኔ የመስጠት ሂደት፣ ታማኝነት፣ ተደራሽነት የሚሉትን እንዲሁም ተገማች ነው የሚለውን ለመፈጸም እንደ ኮሚሽን ሁሉንም ሰራተኛ ይዞ ሰፊ ጥረት ይደረጋል። ይሄንን ከግብ ለማድረስ ያው በዝርዝር ስለተነሳ ምን ለመለኪያውን ለማንሳት ያህል ስራዎች ይሰራሉ። እነዛን ደግሞ ያው መለኪያ ስለሚያስፈልገው ራሳችን የምንገመገምባቸው ሂደቶች አሉ። አንደኛውና የመጀመሪያው ዳኞች ራሳቸውን የሚገመግሙበት በየሳምንቱ አርባ ሴሽን አለ። ምን ያህል መዛግብት ለውሳኔ እንደተቀጠሩ፣ ምን ያህል መዛግብት እንደተሰሩ፣ በዳኞች እጅ የሚገኙ ያልተሰሩ መዛግብት ምን ያህል እንደሆኑ፣ ቅድሚያ ተሰጥቷቸው መሰራት ያለባቸው መዛግብት የትኞቹ እንደሆኑ የምንለይበት፣ እርስ በርስ የምንገማገምበት፣ እንዲሁም ደግሞ በተባለው ጊዜ በህግ በተቀመጠው ጊዜ ሳይወጡ የዘገዩ መዛግብት ካሉ እነሱም ታይቶ በፍጥነት እንዲሰሩ አቅጣጫ የሚሰጥበት፣ የማያግባቡ ጉዳዮች ላይ የጋራ ነገሮች የምንይዝበት የማይቋረጥ የዳኞች ሳምንታዊ ራሳችን የምናይበት ሴሽን አለ። ይሄኛው አንደኛው። በእርግጥም አሰራራችን ፈጣን ነው ወይ፣ ታማኝ ነን ወይ፣ ተደራሽ ነን ወይ የሚለውን ያሳያል። ያው ሌላው ተነስቷል፣ ከተደራሽነት አንጻር የዳታቤዝ ማልማት ሂደቱ ተጠናቆ ወደ ስራ ተገብቶ አሁን የማስተዋወቅና
ባለ ጉዳዩም በዛ መልክ ከቴክኖሎጂ ጋር አብሮ እንዲሄድ የማድረግ ስራው እየቀጠለ ነው የሚገኘው። ተገማች ከሚለው አንጻር በኮሚሽኑ የሚሰጡ ውሳኔዎች በአምስት ዳኞች ተፈርመው ነው የሚወጡት። የልዩነት ሐሳብ ካለ ማስቀመጥ የሚቻል መሆኑ እንደተጠበቀ ሆኖ የልዩነት ሐሳብ እኩል በሚሆን ጊዜ ፕሬዝዳንቱ የበላዩን ድምጽ ወስደው እሳቸው ያሉበት የሐሳብ ልዩነት ያለው ውሳኔ ተፈጻሚ መሆኑ እንደተጠበቀ ሆኖ ግን የልዩነት ሐሳቦች ካሉ እየሰፈሩ እንዲሄዱ በማድረግ በዚህ ልክ ተገማች እንዲሁም ታማኝ የምንለውን አገልግሎት ለመስጠት ጥረት ይደረጋል። ሌላው ይሄንን የምንገመግምበት ምን ያህል መዛግብት ለውሳኔ ተቀጥረው ምን ያህሉን ሰራን የሚለውን سنመለከት ነው። ለምሳሌ የስድስት ወር አፈጻጸም በቅርብ ጊዜ ገምግመናል። በዛ መሰረት ከቀረቡ 654 መዛግብት ውስጥ 320ውን ለውሳኔ ቀጥረናል። ከነዚህ ከ320ው መዛግብት ውስጥ በስድስት ወር ውስጥ 316ቱ ላይ ውሳኔ ሰጥተናል። ይህም ማለት ወደሚቀጥለው ጊዜ የተላለፈው 4 መዛግብት ብቻ ናቸው ማለት ነው። እነሱንም በተባለው ጊዜ ባለመውጣታቸው የራሳችን የሆነ ግምገማ አድርገን በፍጥነት የሚወጡበትን አቅጣጫ አስቀምጠን እንዲወጡ ነው የተደረገው ማለት ነው። ከዚህ አንጻር እንዴት ነው ፍጥነታችን ስፒዲትሪያልነትም እያደረግን ነው ወይ እየተገበርን ነው ወይ የሚለውን በዚህ መልኩ እንገመግማለን። ሌላው ራሳችን የምንገመግምበት ምን ያህል መዛግብት ይግባኝ ተጠየቀባቸው፣ ምን ያህሎቹስ ያስቀርባል ተብለው ተከፈቱ፣ ምን ያህሎቹ ወደኛ ተመለሱ የሚለውን በመናይ ጊዜ ከሰጠናቸው 316 መዛግብት ውስጥ 171 መዛግብት ግልባጭ ተጠይቆባቸው ለይግባኝ ሄደዋል። ሆኖም ግን ከነዚህ ውስጥ 19 መዛግብት ብቻ ናቸው ያስቀርባል ተብለው ወደ ኮሚሽኑ የተመለሱት። ከዚህ ውስጥ አንድ በሰበር ሰሚ ችሎት ተወስኖ ተቀብለን እንደ ህግ ተግባራዊ ያደረግነው አለ። ከዛ ውስጥ ደግሞ ከ19ኙ 3ቱ ወይም ከዚህ ውስጥ 16% የሚሆነውን አጽንተናል። መጀመሪያኛው የሰጠነውን ውሳኔ ማለት ነው። 15ቱ ወይም ቀሪው 84% አካባቢ የሚሆነው ደግሞ በሂደት ላይ ያለ ነው። ስለዚህ ከተሰጠ 316 መዛግብት ውስጥ 174 ያህል መዛግብት ግልባጭ ተጠይቆባቸው ለይግባኝ 19 ብቻ ያስቀርባል ከተባለ እየሰጠን ያለነው ውሳኔ በርግጥም የኛን ውሳኔ በይግባኝ በሚያይ ፍርድ ቤት ተቀባይነት ያገኘ ያለ ነው። ስለዚህ ጥሩ እየሰራን ነው፣ ፍትሃዊ ውሳኔ እየሰጠን ነው የሚለውን በዚህ እንወስዳለን ማለት ነው። ሌላኛውና እንደ በውስጥ አስተራር መንሰራው በኮሚሽኑ የቀድ አመራ ዳይሬክቶሬት አለው። በዛ ተገልጋዮቻችንን መጠይቅ ሰጥተን የተገልጋይ እርካታን እንመዝናለን። በዚህም ወደ 2000 የሚጠጋ የተገልጋይ ማህበረሰብ ተጠይቆ ከዛ ውስጥ 40 ሰዎች አካባቢ በፐርሰንት ደማ 40 ሰዎች አካባቢ አስተያየት መልሷል። ሌላው በጣም ጥሩ መሆኑን ነው ፊድባኮች ያገኘነው። ከዛ ውስጥ የሚተሰጡን አስተያየቶች ሁለት ናቸው። የመጀመሪያው ችሎት በጊዜ አይጀመርም የሚል ነው፣ ውሳኔም በጊዜ አታወጡም የሚል ነው። እነዚህንም ገምግመን ችሎትም በጊዜ የሚጀመርበትን ሰዓት ከመለጠፍ ጀምሮ ያንን ማስተካከያ አድርገናል። ውሳኔዎችም ደግሞ በተባለባቸው ጊዜዎች እንዲወጡ ደግሞ ጥረት እያደረግን ነው ማለት ነው። ጥሩ። ምናልባት አንድ የሚጨመር ከዚህ ከስፒሪቹዋል ጋር ተያይዞ እንደ ተግዳሮት ይሆናሉ ብለን የምናስባቸው ሁለቱም የገቢዎች ሚኒስትሪም እንዲሁም የጉምሩክ ኮሚሽኑ ኬዞቹ ትንሽ ኮምፕሊኬትድ ስለሆኑ በተለይ አሁን ከጉምሩክ ጋር ተያይዞ የእቃዎቹን ምርመራ ሳምፕል የሚመለከታቸው ተቋማት እንልካለ። ለምሳሌ እቃው ራሱ ምንድን ነው የሚለውን እነኚህን በተለያየ የሙያዊ አስተያየት እንዲሰጥ የሚመለከታቸው ተቋማት ይላካሉ። እነኛ የሚላኩ ማስረጃዎች በአብዛኛው የሚዘገዩበት ምክንያቶች ይኖራሉ እና እሱንም ቅድም እንደተባለው በሚደረጉት የግምገማ ሁኔታዎች ስታተሱን እያዩ ክትትል አድርጎ ለውሳኔ ግባት የሚሆንበትን ነገር ይደረጋል። በተመሳሳይም እንደዚሁ ከታክሱ ጋር ተያይዞ የዚህ የፖሊሲ ሾዎች ምናምኖች የሚፈልጉ ለሚመለከታቸው ሴክተር መስሪያ ቤቶች የሚጻፉም ይኖራል። እንዲሁም ለኢንዱስትሪ ሚኒስቴር፣ ለገንዘብ ሚኒስቴር እንደዚህ
እነኚህም የሚጻፉት ደብዳቤዎች የራሳቸው የሆነ ጊዜም ስለሚወስዱ እሱ ምናልባት ተግዳሮት ተደርጎ መወሰድ ይቻላል የሚለው ነገር። ሌላ ከተፋጠነ ፍትህ አሰጣጡ ጋር እንደ ጋፕ የሚነሳው ያው በጊዜው ለምሳሌ አንዳንዴ በጊዜው ከኛ ቁጥጥር ውጭ የሆኑ ነገሮች አሁን ከማስረጃ ጋር የተገናኘም አለ። ግን አሁን ለምሳሌ በጊዜው መልስ ያለመቅረብ በክርክር ጊዜ በከግራቀኙ ወይ ግባይ ባይ ወይ መልሰጅ አለመቅረብ እንደዚህ አይነት ነገሮች ሲኖሩ የጊዜውም በዛ ልክ ተለዋጭ ቀጠሮ እየተሰጠ ስለሚመጣ ውሳኔ የሚሰጥበት ጊዜ እየረዘመ የሚሄድበት ሁኔታ አለና ያም እንደ አንድ ተግዳሮት የሚነሳ ነው ማለት ነው። የተገልጋይ እርካታ የሚባል ጥናት ያው ይጠናል በመደበኛው ፍርድ ቤትም በየተቋማት እንደ በርግጥስ ተገልጋዩን ያረካ ነው ወይ የሚል ጥናቶች ይጠናሉ። አንዳንዴ የሚሰጡትን እንግዲህ አውንታ የሆኑ ነገሮችን ተቀብሎ ሌሎችን ደግሞ ወደ ማሻሻል ነው የሚከደውና ግን ይሄ ከችሎት ማርፈት ጋር ታይዞ ምናልባት በመደበኛው ፍርድ ቤትም በጣም የሚነሳ ጉዳይ ነው። ከሱ ጋር ምናልባት ከዛ ከተጠና በኋላ ያደረጋችሁ ነገር አለ? አዎ፣ ከተጠና በኋላ ምንድነው ለማድረግ የተሞከረው? በርግጥም በችሎት የማርፈድ ጉዳይ በዳኞች በኩል ወይም በኮሚሽኑ በኩል ብቻ ሳይሆን በተገልጋዮችም አንደኛ ከሀገራችን ሁኔታ አንጻር የመንገድ መዘጋጋት አለ። እንዲሁም ደግሞ ከክልል የሚመጡ ባለ ጉዳዮች ነገረ ፈጆች መንግስትን ወክለው ገቢዎችን ጉምሩክን ወክለው የሚቀርቡ ነገረ ፈጆች ከክልል በሚመጡበት ጊዜ ማርፈድ ሁኔታዎች አሉና እነዛን ኮምፕሮማይዝ ለማድረግ ችሎት እስከ 3 ተኩል አልፎ እንደዚህ የመጀመር ሁኔታዎች ነበሩ። የከሳት ችሎትም እንደዛ የመፍዋት ባለ ጉዳዮችን ለመጠበቅ በሚልም እንዲሁም ኬዝ ብሪፍም ስለሚደረግ ቀድሞ አንዳንድ የበዙ መዛግብት ሲኖሩ እነሱ ምስኪያልቁ ድረስ ጊዜዎችን የመውሰድ ነገሮች ነበሩና ያው በተደረገው ጥናት ከተገኘው ፊድባክ በኋላ ነው ይሄ ነገር በርግጥም ኢምፕሊኬሽን እንዳለው ችሎት የዘገየ መሆኑ ግንዛቤውን ያገኘ ነው። በዛም እንደተባለው የጋራ ሴሽን አለን ከዚህ በፊት እንዳነሳሁት በዛ የጋራ መግባባት ላይ ደርሰን ጊዜዎችን አስቀምጠናል ማለት ነው። በኮሚሽኑ የድረገጾች ላይ በሚጠቀማቸው በሁሉም የኢንተርኔት ድረገጾች ላይ እዚህም ቦርድ ላይ በመለጠፍ ችሎት የሚጀመርባቸውን የጠዋትንም የከሰዓትንም ጊዜያቶችን በማስተዋወቅ እና በማሳወቅ ለተገልጋዩ በዛ መሰረት እየሰራ ነው። ከዛ ወዲህ የተደረጉ ጥናቶች ደግሞ በእርግጥም ተሻሽሏል ወይ የሚለውን ምላሽ ይሰጣሉ የሚል ግምት አለ። ምናልባት ማጠናከር ነው የሚሆነው። ምንድነው በኮሚሽኑ በኩል በተለይ የችሎትን ሰዓት በተመለከተ ኮሚሽኑ ችግር አለ ምንስ ለምንናገር ምንድነው ይሆን ያለው? ቅድም በዝርዝር እንደቀረበው ግራቀኞች አይመጡና አንዳንድ ጊዜ ችሎትን የመበተን ነው የሚሆነው። በሰዓት ተሰይመ ከከባ በኋላ ግራቀኙ ካልቀረበ ያው ለቀጠሮ ነው የሚደረገውና የደመኞቻችን ባህሪ ቅድም እንደተነሳ ከሩቅ ድረስ ሊመጡ ስለሚችሉ የነሱንም ሰዎችንም አገልግሎቱን በጊዜው እንዲያገኙ ለማድረግ ከሚደረግ ጥረት አንጻር የማስተካከያ ሩጫ ተወስዶ ስታክሉት እንደው ይሄን ጥያቄ እንደው ለማንሳት እንደመነሻ የሚሆነ በነገራችን ላይ በመደብኛው ፍርድ ቤት ይነሳልና ልክ ኋላ ላይ ለምሳሌ ኬዝ ብሪፊንግ ይኖራል። ስለዚህ ባለ ጉዳይ ያን አይረዳም በነገራችን ላይ እንደው ጋፖ ከዛም ከዚህም የለም ማለት ሳይሆን ግን ሰው ያን አይገነዘብም። ይሄ ቀድሞ ኬዝ ብሪፊንግ ለማድረግ ለነሱ ለባለ ጉዳዮቹ ጉዳይ ሲባል ተሰብስቦ መነጋገርን ያን ያህል ግምት ያለመውሰድም ችግር በፍርድ ቤቶችም አካባቢ ሆነ ለመናገር ይታያል። እና እንደው ይሄ የጊዜ አጠቃቀማችንም እንደተባለው እኔ አንዳንዴ በጣም የጊዜ አጠቃቀማችን ትንሽ ኋላ ቀር መሆንና ደህንነታችን በተወሰነ መልኩ የሚያንጸባርቅ መስሎ ይታያል። እና ቀጠሮ ተብሎ በዛ በሰዓቱ ያለመገኘት በቃ ኤኒዌይስ በቃ እኔ ይሄ ለቀጠሮ ያለን እይታ ትንሽ ለየት ያለ ይመስላል። ልክ የአበሻ ቀጠሮ እንደዛ ምናምን የሚባለው በተለምዶ 3 ሰዓት ከተባለ 3:30 ቢደርስ ችግር የለውም አይነት ነገር እሱ ችግር ያለ አይመስላችሁም? እንደው ከርዕሰ ጉዳዮችን ጋር ትንሽ ወጣ ቢልም ይጠቅመናል ብዬ ስላሰብኩ ነው። አሁን እንደ ማህበረሰብ ለጊዜ ያለን አመለካከት የራሱ የሆነ
ድርሻ ይኖረዋል ሊኖረው ይችላል እንደተባለው ሌላው ግን ቤዚካሊ ያው የሀገሩቱም የመንገድ የተለያየ ቦታው የርቀት ሁኔታ የተለያዩ ጉዳዮች በጊዜው ላይደርሱ ከአቅም በላይም ሊሆን ይችላል እንዳልከው ደግሞ ቀደም እንደተነሳ ከጊዜ ጋር የመራመድ ሁኔታችን በጣም እንደ ማህበረሰብ ብዙ እየተባልንበት ያለ ነገር ነውና ከራስም ድክመት ኦር ደግሞ ከአቅም በላይ በሆነ ምክንያትም ሰዎች በጊዜው በችሎ ሳት ሊደርሱ ስለማይችሉ ያን ከግምት በመውሰድ ነበር ቀደም እንደተነሳው አንዱ ኬዝ ብሪፍ ቢሆንም ኬዝ ብሪፍ ከጨረስንም በኋላ የባለ ጉዳዮቹ መሟላት አለማሟላታቸውን ቼክ አርገን ምክንያቱም ዞሮ ዞሮ ወደ ተለዋጭ ቀጠሮ ነው የምንሄደው ያ ደግሞ በተፋጠነ ፍትህ አሰጣጥ ሂደቱ ላይ የራሱ የሆነ አሉታዊ ተጽዕኖ ስላለው ያንን ለመቀነስ ከማስተብ የሚደረግ ነበር ግን ዞሮ ዞሮ ደግሞ ቀድሞ የሚመጡ ባለ ጉዳዮችን ብዙ ማስጠበቅም ይሆናልና ብዙ ፊድባክም የተሰጠበት በመሆኑ ያው ቀደም እንደተነሳው ማስተካከያዎችን አድርገናል ማለት ነው። አዎ መልካም አሁንም ከዛ ከቀጠሮ አለጣው ምናልባት እንግዲህ በመደኛው ፍንድ ቤት 3 ሰዓት 4 ሰዓት እየተባለ ሰዓት እየተጠቀሰ ነው ስፔሲፊክ የሆነ ሰዓት 4:30 4:25 4:10 እየተባለ የሚቀጠለውና ምናልባት 4:10 4:20 ሲቀጠል ያ ባለ ጉዳይ በዛ ሰዓት ካልቀረበ አንዳንዴ መዝገብ የማዘጋት ውጤት ይኖረዋልና የሚዘጉም ጉዳዮች ሊኖሩ ይችላሉ አይኖሩም አይባልም ለከና አንተ ማውን የቀጠሮ አሰጣጥ መጋቢት 15 4:30 ወይም 5:30 የሚል ቀጠሮ ነው የሚሰጠው። አዎ አሁን ለምሳሌ ያው የችሎት ሂደቱን ስናይ ያው መዝገብ ከተከፈተ በኋላ ለመልስ ነው ለመልስ ሰጪ ወይ ለጉምሩክ ኮሚሽን ወይም ለገቢዎች ሚኒስቴር መልስ እንዲያቀርቡ በዝርዝር በሚላከው መጥሪያ ላይ ቀን ተጠቅሶ ሰዓት ተጠቅሶ ነው የሚላከው በዛ መሰረት በችሎት ነው መልስ ቅብብል የምናደርገው በችሎት መልስ ከተቀባበሉ በኋላ ለውሳኔ ቀነቀጠሩን እንሰጣለን ለውሳኔ በመንሰጠውም ቀጠሮ ሰዓት በመጥቀስ ነው በርግጥ ለእያንዳንዱ ጉዳይ የተለያየ ምንድነው ሰዓት በችሎት አንነግርም የከሰዓት ችሎት ከሆነ 8:30 ላይ ነው የከሰዓት ችሎት የሚጀምረው 8:30 ተብሎ ሁሉም ቀጠሮ ይሰጣል በደረጃው ይታያል ማለት ነው የጠዋትም ከሆነ 3:30 ላይ ይጀምራል ያም በችሎት በመንሰጠው የቃል ክርክር ቀጠሮ ለመልስ በሚላከው የመጥሪያ ላይ በዛ ላይ በግልጽ ተጽፎ ነው የምንልከው ማለት ነው ምናልባት ከተለዋጭ ቀጠሮና መዝገብ ከመዘጋት ጋር የተነሳው ላይ ምላሽ ለመስጠት ያህል የኛም መመሪያ አንደኛው ለየት የሚያደርገው ከመደበኛ ፍትህ ብሔር ስነ ስርዓት ህግም አንደኛው ይሄ ነው በመሰማት ሂደት አንደኛው ተከራካሪ ወገን ቢቀር ምክንያቱን ማስረዳት ሳይጠበቅበት አንድ ተለዋጭ ቀጠሮ ይሰጣል በመመሪያው መሰረት ባይጠይቁም አዎ አንድ ተከራካሪ ወገን በመሰማት ሂደት ሲቀር ለቃል ክርክር ጊዜ ማለት ነው በቃል ክርክር አንደኛው ወገን ሲቀር ለሁለቱም ወገኖች አንድ አንድ ጊዜ ተለዋጭ ቀጠሮ እንደሚሰጥ ወይም እድል እንደሚተሰጥ በመመሪያው ላይ በግልጽ ተቀምጧል ስለዚህ ከመደበኛ ፍታፔር የችሎት አመራር በተለየ ጥብቅ አይደለም ያው እንደ ኮሚሽንም እንደ አስተዳደሪ ፍርድ ቤትም የተቋቋመበት ራሱን የቻሉ ብዙ ምክንያቶች ስላሉት ከዚህ አንፃር በመመሪያችን በዛ አግባብ ስለተቀመጠ ተለዋጭ ቀጠሮ እንሰጣለን ማለት ነው። ስለዚህ ተለዋጭ ቀጠሮ ለመስጠት መነሻ የሚሆነው አቤቱታ ማቅረብ ሳይያስፈልግ ባለ ጉዳዩ ካልቀረበ ራሱ መጠየቅ ሳይያስፈልገው በሌላ ቀን መጥቶ መጠየቅ ሳይያስፈልገው በቀጥታ በችሎት አንድ ተለዋጭ ቀጠሮ እንሰጣለን። ያው ይሄ ያው መመሪያው ላይ የተቀመጠ ስለሆነ እንደ እንዳለው የኮሚሽኑ አሰራር የሚደነግጉ መመሪያዎች አሉ። በዛ መሰረት ነው አልፎተርፎም ይሄ ቀደም እንደተባለው ያስተራደር ፍርድ ቤት እንደሆነ ዋናው ህገ መንግስቱ ላይ የተቀመጠውን የመደመት የመዳኘት ማስረጃን በተገቢው አቅርቦ ውሳኔ የማግኘትን ያን መብት በጣም በስፋት አስፍቶ የሚያየው ኮሚሽን በመሆኑ በዛ ምክንያት ኢቨን በሁለቱም ከተዘጋም በኋላ በቂ ምክንያት የሚያቀርብ ከሆነ ይሄንን ምክንያት
የተቀመጠበት አሰራር አለ በመመሪያው ላይ እሱን ለሁለተኛው ጊዜ ያልቀረበበት ምክንያት አሳማኝና ምናልባት ፎርስ ሜጀርም ካለ እሱን ተሳቢ ተደርጎ መዝገቡን ይከፈታል ዝርዝር አሰራር አለ ይሄ በዋናነት ምንድነው የይግባኝ ባኝን መብት ለማስፋት ከመደረገው ጥረት አንጻር ነውና ይሄም አንዱ የአድሚኒስትሬቲቭ ኮርት ባህሪ ስለሆነ እሱን በስፋት አጠናክረን እየሰራን ያለንበት ሁኔታ ነው። እስኪ እንደው የይግባኝ ስርዓቱ አጠቃላይ ምግቱ እንዴት እንደሚካሄድ እንደው ተመልካችም በደንብ መረዳት ያለበት መስሎ ይታየኛል። በዚህ በመደበኛው ፍርድ ቤት እንግዲህ እንደላገው ነገር ይግባኝ ይጠይቃል። ምናልባት የይግባኝ መሰጭን መስጠት መጥራት ሳያስፈልግ መርምሮ ያስቀርብበት አጋጣሚ ያስቀርባል ከተባለ ደግሞ የመልስ መስልውጦች አሉ። በዚህ በእናንተ በኩል ያለው የአጠቃላይ ስርዓተ ምግቱ እንዴት ነው? ከዚህ ከመደበኛው የሚለየው በምንድን ነው? ያው እንደተባለው በመጀመሪያ ይግባኝ ይቀርባል። ከዛ ይግባኙ መልስ እንዲሰጥበት ለመልሰጭ መጥሪያ ይላክና ይግባኙም ደርሶት መልሱን በተባለው ጊዜ ውስጥ በችሎት ያቀርባል ማለት ነው። ምናልባት ቅድም የተነሳው በችሎቱ ለመጀመሪያ ቀጠሮ መልሰጭ መልሱን ይዞ ካልመጣ አሁንም ተለዋጭ ቀጠሮ በአጭር ጊዜ ውስጥ እንዲቀርብ ተለዋጭ ቀጠሮ ይሰጥና በዛ በተባለው ጊዜ ውስጥ መልሱን ያቀርባል። መልስ ከቀረበው በኋላ የመልስ መልስ እንዲያቀርብና ከዛ ለቃል ክርክር ይቀጠራል ማለት ነው። ከመልስ መልስ በኋላ ለቃል ክርክር ከተቀጠረ በኋላ ሁለቱም ያው በችሎት ቀርበው የቃል ክርክር ያካሂዳሉ። በዚህ ጊዜ እንደ አሁን በመደበኛው ፍርድ ቤት የምስክር መሰማት ሂደት ለብቻው ነው ይሄ። ከዛ ግራ ቀኙ ደግሞ ክርክራቸውን የክስ መስማት ለብቻው ነው የሚሆነው እና ይሄ እኛ ጋር ግራ ቀኙ ክርክራቸውን የሚያቀርቡት ምስክርም ካላቸው ምስክሮቻቸውን የሚያሰሙት ለቃል ክርክር በተቀጠረበት በዛ ቀን በአንድ ቀን ነው የሚሆነው ማለት ነው። ተጠቃሎ ላይ ነው የሚመጣው። ይሄን ነው የምናደርገው። ቅድም እንደተባለው ለቃል ክርክር ሁለቱም ወገኖች በመጀመሪያው ቃል ክርክር ቀን ካልቀረቡ ወይ ተሟልተው ምስክር ከጎደለባቸው በተለያዩ ምክንያቶች ወይም ደግሞ አንድ ተለዋጭ ቀጠሮ ለግራ ቀኙ ይሰጣል ከመደበኛ ፍርድ ቤቱ በተለየ ማለት ነው። መዛግብት ሲመጡ ያው መስፈርት አላቸው። የመጀመሪያው መስፈርት በታች አቤቱታ አጣሪ ውሳኔ ያገኘ መዝገብ መሆን አለበት። በዛ ቅር የተሰኘ ግብር ከፋይ ወደ ኮሚሽኑ ይዞ የሚመጣውን ቅሬታ በታች አቤቱታ አጣሪ ውሳኔ በተሰጠው በ30 ቀናት ውስጥ መሆን ይኖርበታል ማለት ነው። 30 ቀን ካለፈው ለኮሚሽኑ ሊቀርብ አይችልም። የጊዜ ገደብ አለው በታክስ አስተዳደር አዋጁ ላይ በግልጽ የተቀመጠ ነው። በ30 ቀን መሆን አለበት። ሌላኛው መስፈርት ደግሞ የገቢዎች ጉዳይ ሲሆን የአከራካሪ የሆነውን ፍሬ ግብር 50% አስይዞ ወደ ኮሚሽኑ መቅረብ ይኖርበታል። የጉምሩክ ጉዳይ ሲሆን ደግሞ አከራካሪ የሆነውን ፍሬ ግብር 100% ከፍሎ ነው ወደ ኮሚሽኑ ይግባኙን የሚያቀርበው ማለት ነው። መጀመሪያ እነዚህ ክራይቴሪያዎች ካልተሟሉ የይግባኝ መዝገቡ የሚከፈትበት ሁኔታ አይኖርም ማለት ነው። አከፋፈቱን በተመለከተ ያው ተነስቷል። ሁሉም ከተከፈተ በኋላ መልስ ይቀርባል። መልስ እንዲቀርብ በሬጅስትራል ነው በመጥሪያ የሚላከው። 15 ቀናት ይሰጣሉ ቢያንስ መልስ እንዲቀርብ። ያው ስፒዲ ትሪያል መሆን ስላለበት ጊዜዎችን እየገደብን ነው የምንሄደው። ከዛ በኋላ የመልስ መልስ ቢያንስ 10 ቀን እና ከ10 ቀን የበለጠ ጊዜ እንደ ኮሚሽኑ አጀንዳ በዛ መሰረት የመልስ መልስ ይቀርብና ለቃል ክርክር በአጀንዳችን መሰረት ይቀጠራል ማለት ነው። ያው አሰራር ሂደታችን በዚህ መሰረት ነው። ማስረጃና ምስክር ጋር ተያይዞ የኮሚሽኑ አሰራር በጣም ፍሌክስብል ነው። አሁን ለምሳሌ ከገቢዎች ጋር ተያይዞ ታክሱን የሰሩት የኤክስተርናል ኦዲተሮች አሁን በ983/2008 ደግሞ በህጉ በተቀመጠው የታክስ ባለሙያዎች አሉ። ታክስን ኳሊፋይ አድርገው የሚሰሩ ስራው በዛ ታግዞ የተሰራ ከሆነ የእነኛም ባለሙያነት ዊትነስ እዚህ ይቀርባል። እንዲሁም በተመሳሳይ በመልሰጭ በኩልም የሚመለከታቸው ጉዳዩን የሰሩት ኦዲተሮች፣ በጉምሩክ ኮሚሽንም በኩል ያሉት የተለያዩ ራሳቸውን ስራውን ሲሰሩ የነበሩ ባለሙያዎች በግራ ቀኝ ቀርበው ያን ምስክርነት ተሰምተው ነው
በጣም ጥልቅ ያለና ግራ ቀኙን ማጣራት ተደርጎ በእነኚህ ባለሙያዎች ታግዞ ክርክሩን የሚያቀርብበት ሂደት አለ። ይሄ ምንድነው ፋይዳው? ክርክሩን ሚዛናዊ ለማድረግ ኢኳል አርምስ እንዲኖረው አድርጎ ከዛ ኮሚሽኑ ውሳኔ ሰጥቶ አግባባልና እዚህ ጋርም ያለው ነገር ቀደም እንደተባለው የአስተዳደር ፍርድ ቤት ባህሪውን አጉልቶ የሚያሳይ ነገር ነው። ከዚህ ከይግባኝ ስርዓቱ ጋር ተያይዞ እንግዲህ ከማስረጃ ጋር ከታች የሚመጣ ለዞሮ ዞሮ እንግዲህ ከቅሬታ ይሰማል አቤቱታ ይቀርባል። ቅሬታ ጽፈት ቤት ወይም ቅሬታውን የሚቀበል አካል አለ። ያን ውሳኔ ይዞ ነው ወደዚህ ሊመጣ የሚችለውና ይሄ የሚያሳየው እንግዲህ በመደበኛው የፍታብሔር ክርክር አትሊስት ይግባኝ ለመጠየቅ የሚሰጠው ውሳኔ መጨረሻ መሆን አለበት፣ ከታች ውሳኔ ፋይናል የሚባል ውሳኔ መስጠት አለበት የሚል መርህ የያዘ ነውና ምናልባት እንደዚህ አይነት አጋጣሚዎች ይገጥማሉ ማለት ከታች ፍርድ ቤት አይ ተወስኖ አልመጣም እልባት ሳያገኝ ነው የመጣው ከማስረጃ ጋር ተያይዞ ከታችኛው ከቅሬታ ክፍሉ ጋር ተያይዞ መቀበል ያለባቸውን ማስረጃዎች ባለመቀበል የተነሳ የሚመጡ ጉዳዮች አሉ። እነሱንስ የምታስተናግዱት እንዴት ነው? እኛ ጋር የሚመጣ ይግባኝ ቅሬታ ሰሚ ውሳኔ ተሰጥቶት የመጨረሻ ውሳኔ ተሰጥቶት ኤግዞስት አድርጎ ነው መምጣት ያለበት፣ ፋይናል ነው ማለት ነው። እና ከስር ቅሬታ ቀርቦበት ውሳኔ ያልተሰጠበት ጉዳይ ከሆነ በይግባኝ ቀርቦ በኮሚሽኑ አይታይም። ከማስረጃ ጋር በተገናኘ ብዙ ጊዜ የሚያጋጥመው ምንድነው? አንደኛ ከታች በጊዜ ገደብ ይሰጧቸዋል ማስረጃ እንዲያቀርቡ። በተባለው ጊዜ ውስጥ ደግሞ በተለያዩ ምክንያቶች በይግባኝ በኩል መቅረብ ያልቻሉ ማስረጃዎች ሊኖሩ ይችላሉ። ወይም ደግሞ በይዘታቸው ወይም ደግሞ ተመዝነው ደግሞ ይሄንን አቅርቡ ይሄንን አንቀበልም ሊባል የሚችልበት ሁኔታ አለ። ስለዚህ እዚህ በሚመጣበት ጊዜ ማስረጃዎቹን ክርክር እስከሚደረግበት ሂደት ባለው ጊዜ ውስጥ በአቤቱታ ማቅረብ ማስረጃዎች አሉኝ ካሉ በአቤቱታ ወይም ደግሞ በይግባኝ መጀመሪያም እዛ ያላቀረባቸው ማስረጃዎች እዚህ ሊያቀርባቸው ይችላሉ። እና ቤዚካሊ የምናየው ነገር ምንድን ነው? እነዚህ ማስረጃዎች ምን አይነት በይዘታቸው አላቸው የሰነድ እንትና ሰነዱ መቼ ሊዘጋጅ የሚችል ነው? ቤዚካሊ ይግባኝ ባይ ቀድሞ የያዘ ሆኖ ከአቅም በላይ በሆነ ምክንያት ማቅረብ ያልቻለው ነው ወይስ ደግሞ አሁን ለኮሚሽኑ ሲመጣ ጀስት በራሱ ተዘጋጅቶ ሊቀርቡ የሚችሉ ናቸው ማስረጃዎቹ የሚለውን እንመዝናለን። ከስር ያልቀረቡ ማስረጃዎች በጥንቃቄ ነው የምናየው። እነሱም ደርሷቸው አስተያየት እንዲሰጡበት እናደርጋለን። በቅድሚያ መሰጮች በተጨማሪ ማስረጃ ነው ከመጣ ከይግባኝ ጋር ከተያያዘ ያው አቤቱታው ስለሚደርሳቸው አስተያየት የሚሰጡበት ሆኖ ማለት ነው። በተጨማሪ እንኳን ቢያያዝ አስተያየት እንዲሰጡበት ካደረግን በኋላ እኛም ስንመዝን በማንኛውም ጊዜ ሊዘጋጁ የሚችሉ ሊገኙ የሚችሉ በቀላሉ ሊዘጋጁ የሚችሉ አለመሆናቸውን እና ከአቅም በላይ በሆነ ምክንያት ግን በጊዜው ማቅረብ ያልቻለ መሆኑን እና ፍትሃዊ ውሳኔ ለመስጠት ግን የሚያስችል ከፍትሃዊ ውሳኔ አሰጣጡ ጋር ተያይዞ ሬሌቫንስ ያላቸው ማስረጃዎች ተቀብለን እንመዝናለን። መዝነን ተቀባይነት ላያገኙም የሚችሉበት ሁኔታ ነው ያለው ማለት ነው። ያው በተጨማሪነት ልናነሳ የምንችለው ያው አንደኛው ኮሚሽኑም የተቋቋመበት ዋና ዓላማ ፍትሃዊ የታክስ ስርዓት የማስፈን ሂደት ውስጥ የበኩሉን አስተዋጽኦ እንዲያደርግ ነው። ስለዚህ እንደተነሳው በመመሪያችንም ላይ በግልጽ ተቀምጧል። ኮሚሽኑ ለውሳኔ አሰጣጥ ሊረዱት የሚችሉትን በራሱ ኢኒሼሽን አስፈላጊ የሚላቸውን ማስረጃዎች አስቀርቦ መርምሮ ለውሳኔ ግብዓት ማድረግ እንደሚችል በግልጽ የተቀመጠ ነው። በዛ መሰረት ማስረጃዎችን ተቀብለን እናያለን። በስር ስላልቀረቡ ለኮሚሽኑ የማይቀርቡ ማስረጃዎች አይኖሩም። ሆኖም ዋናው አድሚሲቢሊቲ ላቸው እዛ ላይ ነው ትኩረት ሰጥተን የምናየው ማለት ነው። ስለዚህ አስተያየት እንዲሰጥባቸው በማድረግ ለፍትሃዊ የውሳኔ አሰጣጥ እንዲረዳ ተቀብለን መርምረን ለውሳኔ ግብዓት ነው የምናደርገው ማለት ነው። እንደሁን ከዚህ ከማስረጃ ያው ነገር ያነሳዋል ነው እና እንግዲህ በመደበኛው ፍርድ ቤት የአንድ ውሳኔ በተጭበረበረ ሰነድ ፋብሪኬትድ በሆነ ሰነድ ውሳኔ ሲሰጥ ሪቪው የሚደረግበት የክለሳ የሚደረግበት ሁኔታ አለና
ምናልባት እንደዚህ አይነት ጥያቄዎች ሊቀርቡ ይችላል ወደናንተ ወይስ አጋጥሞት ያቃሉ ክለሳ በተጨው ነበር ሰነድ ከታች ሊሆን ይችላል እንግዲህ ምናልባት ሌላ ተከራካሪው እንደዚህ አይነት ሰነድ ነው ወይ ውሳኔ የተሰጠውና ለብዩ ደረግልኛ አይነት ጥያቄዎች የሚስተናገዱበት መንገድ አለ ሲቀርባል እስካሁን አልገጠመን እስካሁን ባለን አሰራር እንደዚህ አይነት ጉዳዮች አልገጠመንም ምክንያቱም ክርክሩም ውሳኔ ከሰጠው አካል ጋር የግብር ውሳኔ ከሰጠው አካል ጋር ስለሆነ ክርክሩም የሚቀርበው የሚመጡልን ተጨማሪ ማስረጃዎች በመጀመሪያ በተቋሙ በኩል አስተያየት እንዲሰጥባቸው እንልካለን ይሄም አንድ ማረጋጋጫ ስለሚሆን ማለት ሰነዶቹ ከእናንተ ሰነዶቹ ከይግባኝ ከሚያቀርቡ አካል ተቀብለን ለውሳኔ ግብአት ከመሆናቸው በፊት በመልስ ሰጪ ውሳኔውን በሰጠው አካል ስለቀረቡት ሰነዶች ትክክለኛነት ያለውን አስተያየት እንዲያቀርብ እድል ምንሰጥ ስለሆነ በዛ መልኩ ታይተው የሚቀርቡ ናቸው ምናልባት ከዚህ ማንጻር ይሆናል እስካሁን ጀጅመንት ሪቪው አድርገን አናውቅም እርምት ካልሆነ በስተቀር ቴክኒካል ነገሮች የጻጻፍ ስህተቶች ሆነው እርምት ከመስጠት ባለፈ እርምትና ማብራሪያዎችን ለውሳኔዎች እንሰጣለን ሲጠየቁ በሁለቱም ወገኖች ሪቪው ግን ገጥሞን አያውቅም ምናልባት ለመጀመሪያ ነው የክርክር ሂደቱ እነኚህ ተጨማሪ ማስረጃ የሚባሉት መጀመሪያውኑ የይግባኙ አካል የሆኑና እታች ቀደም እንደተባሉ በጉምሩክም በገቢዎችም ባሉ የዚህ የቅሬታ አቤቱታ አጣሪ ኮሚቴዎች በዝርዝር በየደረጃው የሚታዩ ናቸው ከኦዲተሩ ጋር ከዛ ደግሞ ቅርንጫፍ ካለው ስራ አስኪያጅ ጋር ከዛ በኋላ ደግሞ ወደ ዋናው መስሪያ ቤት መጥተው በሁለቱም ገቢዎች በጉምሩክ በኩል የሚታዩ ማስረጃዎች ናቸው አብዛኞቹ እነኛ ማስረጃዎች ደግሞ ይግባኝ ባዩ ራሱ የሚያቀርባቸው ማስረጃዎች ናቸው ከገቢዎች ጋር ታይዞ የሂሳብ ሰነዶች ሊሆኑ የሚችሉ ግዢና ሽያጭ ሊያሳዩ የሚችሉ እነኚህም ደግሞ አጠቃላይ ኮንሰልቴት ተደርገው በውጪ ኦዲተር ተሰርተው ኮንሰልቴት ተደርገው የሚቀርቡ ናቸው ከጉምሩክ ጋርም ታይዞ በጉምሩክ ህጉ በዝርዝር በተቀመጡት የማስረጃዎች ዝርዝር የሚቀመጡና ዝርዝር ናቸው ዴክላራሲዮን ሊሆን ይችላል ፓኪንግ ሊስት ሊሆን ይችላል ኢንቮይስ ሊሆን ይችላል ሌሎች ማስረጃዎችም ሊሆን ይችላል እነኚህ ማስረጃዎች መጀመሪያውኑ በህጉ የሚታወቁና ክሊየር ሆኖ የተቀመጡና እነኚህን ማስረጃዎችን ቀደም እንደተባለው ከጊዜ ጥበት ውጪ ካልሆነ በስተቀር በመልሰጮች መጀመሪያውኑ ራሱን ሊያቀርበው የሚችለው በኋላ ቀደም እንደተባለው በአንዳንድ የተለያየ ምክንያት ግን ያላቀረበው ሊሆን ነው የሚችለው መጨረሻ ላይም ቀደም እንደተባለው መልሰን ያንኑ ማስረጃ ለሚመለከተው ለጉምሩክ ወይም ለገቢዎች ሰጥተን እነሱ ቬሪፋይ አርገውት የሚመጣ ስለሆነ ምናልባት ድሉ ጠባቢ ሆነው በዛ ምክንያት ነው የሚታሰበው ሌላ ቀረምቱ ለታሳብ ካለ ምክንያቱም ይሄን ፕሮግራም ስናዘጋጅ ግብር ከፋው አጠቃላይ እንደማብረሰብ ታክሲ ላይ ኮሚሽን አሰራር ጋር ተያይዞ ግንዛቤ መፍጠር ስለሆነ ይሄ ጉዳይ ቢነሳ ምትሉት ነገር ካለ ግብር ከፋዮች ለፌደራል ጁሪስዲክሽን ውስጥ የሚወድቁት ግብሮችን በተመለከተ በዚህ ተቋም ነው የሚዳኙት እስካሁን ባለን የክርክር ሂደት አመራር በአብዛኛው ከማስረጃ አያያዝ ከሂሳብ አያያዝ በተቀመጡ ህጎች ላይ ተገቢው ቀደም እንዳለው አሁን ለምሳሌ ከማስረጃ ጋር ተያይዞ በተገቢው ጊዜ አለማቅረብ ተገቢውን የሂሳብ አያያዝ ዘዴ ተጠቅሞ ማስረጃዎችን በወቅቱ አለማቅረብ እነኚህ ሾዎች ስላሉ ግብር ከፋዩ በዚህ ረገድ ያለውን ክፍተቶች የሚሞላበት አግባብ ቢኖር ከዛ በተረፈ እኛ እንደ ኮሚሽን ውሳኔ ከመስጠት አንፃር ቀደም የተነሱት የኮሚሽኑም በዳሰሳ ጥናት ባረጋግጣቸው የኮሚሽኑ ክፍተት በሚንላቸው ጉዳዮች ላይ እሱ ላይ ጥንካሬ ጎኑን በጥንካሬ ጎኑን ወስደን በደካማ ጎኑን ሱሪያ ግን ተገቢው ማሻሻያ አድርገን የምንቀጥልበት አሰራር ነው የሚሆነው ሌላው ከዚህ ከተደራሽነት ጋር ተያይዞ ቀደም እንደተገለጸው በዚህ በኦንላይን ሬጅስትሬሽን እንሰጥበት አግባብ አለ የተጀማመሩ ነገሮች አሉ አሁን ቀደም እንደተባለው እዚህ ሶማሌ ጫፍ ያለ ግብር ከፋይ አሁንም በዚህ በሲስተም ሪፖርት የሚያርግበት ማለት ይግባኙ የሚያሳውቅበት አግባብ አለ እሱም ከሲስተሙ ጋር አሁን የተጀመረበትም አግባብ አለ በዛም ያሳወቁ የመጡ በግንባርም መቅረብ ሳያስፈልግ ማለት ነው ምናልባት ይሄን የኦቶሜሽን ሲስተም አሳድጎ እስከ በዚህ በቪዲዮ ኮንፈረንስም አይነት ነገር ልክ
ከዚህ ጠቅላይ ፍርድ ቤት የሚደረግ እንደነበረው አላማው የዚህ ኦቶሜሽን ተደራሽነትን ለማስፋት ስለሆነ እሱን ኮሚሽኑ አጠናክሮ የሚሄድበት አግባብ ነው ያለው። ብዙ ሰው ያለው አመለካከት ያው ነፃና ገለልተኛ ነው ተብሎ የማይታከ ከገቢዎች ጋር ከጉሙሩክ ጋር የማቀላቀል አይነት ወይም በዛ ውስጥ እንዳለ ተቋም የማሰብ አይነት ነገር አለን። ያው ይሄ ኮሚሽን ቀደም እንደተገለጸው በታክስ አስተዳደር አዋጁ ራሱን ችሎ ነፃ ገለልተኛ ተቋም ሆኖ ተቋቁሞ በሁለቱ በገቢዎችና በጉምሩክ እንዲሁም በነጋዴው ማህበረሰብ ያለውን ቅሬታ ፍትሃዊ የሆነ የክርክር ሂደትን በማካሄድ ፍትሃዊ ውሳኔ ለመስጠት የሚሰራ ተቋም መሆኑን ማህበረሰቡ ሊገነዘብ ይገባል። ሌላው ቅድም ያነሳነው ይሄ ፍትህን ከማስፈን አንፃር ኮሚሽኑ በአሰራር መመሪያው ይግባኝ የሚራዘምበት እና ደግሞ የዘገየ ይግባኝ የሚፈቀድበት አሰራር ዘርግቶ እየሰራ ይገኛል። ከይግባኝ የሚራዘምበትን ሁኔታ በተመለከተ አሁን ቅድም የተነሱት አንዳንድ ክራይቴሪያዎች አሉ። ሰው እነሱን በ30 ቀን ውስጥ መቅረብ አለበት። አሁን መሟላት ያለባቸውን ነገሮች አሟልቶ በ30 ቀን ውስጥ መቅረብ ያልቻለ አንድ ግብር ይግባኝ በኮሚሽኑ አቤቱታ ይግባኝ እንዲራዘምለት አቅርቦ የይግባኝ ማቅረቢያ ጊዜው የሚራዘምበት ሁኔታ አለ። 30 ቀን ደግሞ ሳያቀርብ በካለፈው አሁንም አቤቱታ አቅርቦ በበቂ ወይም ደግሞ አሳማኝ ምክንያት ያለው መሆኑ ታይቶ በኮሚሽኑ ይግባኙ የሚከፈትበት አሰራር አለ ማለት ነው። ይሄም ፍትሃዊ ወይም ፍትህን ከማስፈን አንፃር የራሱ ድርሻ አለው ብለን ነው የምናስበው። ያው በአብዛኛው ተነስተዋል ሊጨመር የምችለው ነገር ያው የኮሚሽኑን ያለማወቅ ሁኔታዎች አለ። ኢቭን በህግ ባለሙያዎችም ጭምር እንደተባለው የገቢዎች እና የጉምሩክ አንድ አካል በዛ ውስጥ ያለ ያው የበይግባኝ ኬዞችን የሚያይ ግን በዛ ውስጥ ያለ አንድ አካል አድርጎ የማየት ነጸብራቆች ይታያሉ። አብዛኛው እዚህ ከመጣ በኋላ ነው ያንን አለመሆኑን የሚያውቀውና ሆኖም ግን ያው ኮሚሽኑ በአዋጅ የተቋቋመ ራሱን የቻለ ጉዳዮችን በይግባኝ አይቶ በሚመጡ ጉዳዮች ላይ በፍሬ ነገር ላይ የመጨረሻው ስልጣን ያለው ፍርድ ቤት ነው። በህግ ጉዳይ ነው ወደ ከፍተኛ ፍርድ ቤት እንኳን ይግባኝ የሚጠየቅበት የህግ ጉዳይን በተመለከተ ብቻ ነው እንጂ በፍሬ ጉዳይ የመጨረሻ የስረ ነገር ስልጣን ያለው ፍርድ ቤት ነውና ራሱን የቻለ መሆኑ ማህበረሰቡ የግንዛቤ እንዲኖረው የኮሚሽኑ አሰራሮች መመሪያዎች በተለየ ሁኔታ ስለሚመራ የራሱ መመሪያ ስላለው እነዛንም ማየት እንደሚያስፈልግ ያው በኮሚሽኑ በሚጠቀማቸው ድረገጾች ላይ የግንዛቤ ማስጨበጫ በተለያየ ጊዜዎች ይሰራሉ። በቀላሉ እነዛን ድረገጾች የፌደራል ታክስ አፒል ኮሚሽን በሚል አክሰስ አድርጎ ወደዚህም ከመምጣታቸው በፊት በቂ መረጃ ማግኘት የሚችሉ ስለሆነ ዘመኑ ለቴክኖሎጂው ቅርብ ስለሆነ በዛ መሰረት መገልገል የሚችሉበት ሁኔታ መኖሩን ለማሳወቅ ነው። ሌላው ያው ኮሚሽኑ ገንዘብ ነክ ጉዳዮችን ነው የሚሰራው። እንደምሳሌ ብናይ በዚህ በስድስት ወር ውስጥ እንኳን ለውሳኔ የተቀጠሩት መዛግብት የያዙት የገንዘብ መጠን 2 ቢሊዮን 114 ሚሊዮን አካባቢ መዛግብቶች የገንዘብ መጠን ያላቸው መዛግብቶች ላይ ነው ውሳኔ የሚሰጠው። ትልቅ ተቋም ነው። እንደ ሀገር ከፍተኛው የኢኮኖሚ እንቅስቃሴ አንዱ አካል ነው። የኢኮኖሚ እንቅስቃሴውን ከሚያሳልጡ ተቋማት ከጉምሩክ ጋር ከገቢዎች ጋር በተገናኘ ፍትህ በመስጠት ይሄን ያህል የገንዘብ መጠን ያለውን ጉዳዮች የሚፈታ ውሳኔ የሚሰጥ ተቋም ነውና ይሄንን ማህበረሰብ አውቆ ከገቢዎች ጋር ከጉምሩክ ጋር በሚኖሩ የአለመግባባቶችን ወደ ኮሚሽኑ በተቀመጠው አሰራር በተቀመጠው ህግ መሰረት አምጥቶ ፍትህ ማግኘት እንደሚችሉ ለምናገር ነው። ተመልካቾቻችን ከታክስ ይግባኝ ኮሚሽን አሰራር ጋር ታይዞ መነሻ በማድረግ ያደረገው ውይይት ይህን ይመስል ነበር። ከውይይታችን ትምህርታዊ መረጃ እንዳገኘችሁ ተስፋ እናደርጋለን።
በሌላ ተመሳሳይ ፕሮግራም እስከምንገናኝ ሰላም።